ሰላም ሰላም እንዴት ናችሁ? ዳዊት ነኝ። እሺ እዚህ ላይ እንደምታዩት የተለያዩ ቪዲዮዎች አሉ። ያው ብዙ አይደሉም በቁጥር ግን እጅግ በጣም ጠቃሚ ቪዲዮዎች ናቸው። ብታያቸው ትጠቀማላችሁ። እዚህ ጋር እንደምታዩት ክሮም ፕሮፋይል ጄኔሬተር ትላለች። እንግዲህ እሷን እንክፈታትና እንያዝ። እዚህ ጋር እንደምታዩት ምን ያህል ታብ ነው ኦፕን ማድረግ የምትፈልገው እና ያለው ወዲህ ለምሳሌ እኔ 5 ፈልግ 5 በለውና ኦኬ ልበለው ዜን ኦኬ ዜን ክሎዝ ላድርገው። ወዲህ 5 ታቦችን እዚህ ጋር እንደምታያቸው አምስት ታቦች ከፍቶልኛል። ዜን እነዚህን ታቦች ልክፈታቸው። ክሮም ነው እንደምታዩት ሶስት ይበቃኛል ጊዜው። እዚህ ጋር እንደምታዩት እንዴት ስታርት ልበለውና find ip donate ልበለው። እኛው ወደዚህ ነው ሰዳን ሌላኛው የተከፈተችው ደግሞ መሰረትና እዚህ ጋር አሳያችሁ። እሺ find ip donate እስከዛኛው እስከሚከፍት ነው። እዚህ ጋር እንደምታዩት ኢትዮጵያ ነው የሚለው IP address ወዲ ያለ እዚህኛው ደግሞ ነው ኢትዮጵያ ነው የሚለው IP address አለ። ተመሳሳይ ብሮዘር ነው። አሁን ምንም የሰራ ነው ነገር የለም። የተለያየ ቢሆንም ግን በአንዱ ስናጫውት የሚቆጥረው ልክ እንደ አንድ ነው። እነዚህ ነገሮች መቀየር መቻል አለብን ነው። ወዲኛውን ቼክ እናደርገው እንደዛ ተመሳሳይ ነው የሚሆነው። አሁን እንዴት አድርገን መቀየር እንደምንችል አሳያችኋለሁ። ስለዚህ አንደኛዋን ከፍቷት የሚጠበቅብኝ ጉግል ዌብ ስቶር ጋር እንገባና ኦኬ ገባን። ዜን ዘሜት የሚል VPN ሰርች እናደርጋለን። ወዲህ መጥቶልኛል። ይሄኛውን አዳርገዋለሁ። ኦኬ ኤክስቴንሽን ኦኬ ያለው ሰዳት ጽፍ ከሙሉ ይሄን ወዲህ እንትን ነው የሚለው እኛውን በተመሳሳይ እሺ እቺኛውን በተመሳሳይ ያው ኮፒ ፔስት ማድረገው ጽፍ ከሙሉ ይሄ ነው። ሊንኩ ነው ወዲህ ተስላልኩት ማለት ነው። ኦኬ አሁን አራቱን ወዲህ ከፍቻለሁ። ላሳያችሁ። እሺ የኛውን አድል በለው አላለ የኛውን በተመሳሳይ አድል በለው የኛውን በተመሳሳይ ኦኬ ማር ኦኬ ኦኬ አድ እያደረጉ ነው። አራት ነው እንደምታዩት ወዲህ እያደረገው ነው እንትኑ። እቺ የመጨረሻው አምስተኛዋን እዚህ ጋር ልግባና እዚህ ጋር ዌብ ስቶር ክሮም ዌብ ስቶር ልበለውና ዜን እዚህ ጋር one click VPN ሰርች እናደርጋለን። ያው እንደምታዩት ቱልና እኛውን እናደርጋለን አድርገዋል። አድ ክሮም ዋን ክሊክ VPNን ወዲህ ዳውንሎድ አድርገናል ወይንም አፕሎድ አድርገናል። ኤክስቴንሽኑን እዚህ ጋር እንደምታዩት አድርገናል። ከመጀመሪያው ልነሳ። እዚህ ጋር ስነሳ ለምሳሌ እዚህ ጋር እንደምታዩት ፍሪዝ VPN ጄሜት ቤስት ይላል። እሱን አክቲቬት አድርገው
እዚች ጋር እንደምታዩት እንትን ልበላትና እዚች ዩናይትድ ስቴትስ ነው የሚያሳየን። ሶ እኔ የምፈልገውን ሀገር መምረጥ እችላለሁ ማለት ነው። እዚች ጋር እንደምታዩት ፍሬዎች አሉ። ሶ ለምሳሌ መጀመሪያውን ሮማንያ ላድርጋት። ሶ ኮኔክት አደረገ። እንደምታዩት ወደ ኮኔክት አድርጓል። እዚች ጋር እንደምታዩት አረንጓዴ ነች። ሶ ይሄኛው ልዝጋው። ሁለተኛው ኦኬ ክሊክ ላድርግና ኦኬ እዚህ ጋር ጀርመኒ ነው ኮኔክት ያደረገው። ሲንጋፖር እናደርገው። ኮኔክትድ ቱ ሲንጋፖር ኦልሬዲ ኮኔክት አድርጓል። እዚህ ሶስተኛው ክሊክ እናድርገውና እዚህ ጋር እንደምታዩት ጀርመኒ ትላለች። እኛ ዩናይትድ ስቴትስ እናድርገው። ወደ ኮኔክት አድርጓል። አሁን አራተኛውን ያለ ነው ወዲ ማን ነው? ዩናይትድ ስቴትስ ነው። እንደምታዩት ጀርመኒ ነው። ወዲ ጀርመኒ ኮኔክት አድርጓል። አሁን ጀርመኒ ኮኔክት አደረገ። ዜና አራቶችን ጨረስን። ክሊክ ቪፒኤን ላይ እዚህ ጋር እንገባና ያን ክሊክ እናድርጋት። ፍሪ ያለው ሉታኒያ ላይ አለ። ስለዚህ እሱ ኮኔክት አድርጓል። ወዲስ ጋር ኮኔክት አድርጋለች። ሶ አይ ቲንክ ሁሉንም ኮኔክት አድርገን ጨረስን። ሶ አሁን ከፍተን ቼክ እናድርጋቸው። አምስቱንም ከፍተናል። ወዲህኛዋን ወደዚህ ወሰዳትና ፋይንድ አይፒ ዶኔት ኦኬ ያው ኮፒ of command find IP donet find IP donet እሺ find IP donet ሶ አምስተኛዋ እና የመጨረሻዋ እዚያ find IP donet ሶ መጀመሪያው ልነሳ። ኦኬ እዚህ ጋር እንደምታዩት ወዲህ ምንድነው ሮማንያ ነው ትሏ። እዚህም ሁለተኛዋ ስነሳ ሲንጋፖር፣ ሶስተኛዋ ኦኬ እሱ ገና ሰርች እያደረገ ነው አልገባም። ያው ታይማችን ለመከተል እንሄዳለን። የመጨረሻው ጀርመኒ ዩናይትድ ስቴትስ ገና ነች። ሶ የመጨረሻዋ ማነች? ታኔ ሶ 5 ቪፒኤን 5 አይፒ አድሬስ በተመሳሳይ ብራውዘር በአንድ ብራውዘር ማለት ነው። ስለዚህ እነኛ በአንድ ብራውዘር ሲሆን ቀላል ነው። ብዙ ኮንሱም አያደርግም። ለኮምፒውተሩ ማይከብደው እንትን ወጪ የሚያደርገው ደግሞ የተለያየ 4-5 ሀገር የተለያየ ሀገር። ስለዚህ እኛ ምንድነው በየልክ ፕሌይሊስቱ ሲጨርስ ሪፍሬሽ ያደረግን ሂስትሪ ኮምፕሊትሊ ዲሊት ያደረግን አውቶማቲካሊ ሁሉንም ዲሊት ያደረግን እንደገና ማስጀመር እንችላለን ማለት ነው። ስለዚህ 5 ብራውዘር ኦልሬዲ አግኝተናል። እንደምታዩት እችኛዋ ዩኤስ መጣለች ኦልሬዲ ሰርች መሰለኛው ሶ በዚህ መልኩ ማድረግ እንችላለን ማለት ነው። እንዳልኳችሁ እቺን ክሮም ፕሮፋይል ጄኔሬተር የምትለዋን አፕሊኬሽን ኦልሬዲ ታች ላይ ሊንኩን አስቀምጥላችኋለሁ። ወይም ደግሞ እዚህ ጋር ለምሳሌ እቺን ላሳያችሁ። እቺን ፕሮፋይል እየወሰድኩ ሶ እዚህ ጋር እንደምታዩት አፕሊኬሽን አለ። እዚህ ጋር እንደምታዩት አድ ምትላለች። ሶ እዚህ ጋር ዊዛውት አን አካውንት እንለዋለን። ዜን ስም እንፈልግ ኤቢሲ ዜን እዚህ ጋር ተርሞን እንላለን። ደን የምንለው ኦልሬዲ አንድ አፕሊኬሽን እንትን አደረግን ማለት ነው። ኦልሬዲ እንደምታዩት እዚህ ጋር መጥቷል። ሶ አሁን ደግሞ ራሱ አፕሊኬሽኑ በራሱ አውቶፕ ላይ እንዲጫወት ለማድረግ ወይም ደግሞ አንደኛው ብራውዘር ከሆነ ቁጥር ላይ ከሆነ ቪዲዮ ላይ አንደኛው ብራውዘር ደግሞ ከሆነ ቁጥር ላይ
እንዲጀምር የተለያየ ቦታ ላይ እንዲጀምሩ እንዳይመሳሰል ለማድረግ ከፈለግን እዚህ ጋር አውቶ ፕላይ እንትን ክሬት ማድረግ መቻል አለብን። ምሳሌ 5 ብሮዘርስ 5 just browsers home pro the ስለበለውና እዚህ ጋር ማለት echo of start chrome ልክ እዚህ ጋር ስሙ አለቻን ዳይሬክተሪ እሷን አስቀምጣለን ከፈለግን chrome /001 ስፔስ ከዛ የምፈልገውን ቪዲዮ ለምሳሌ አንደኛው ላይ አንደኛው ላይ ወደ ራሴ ልመለስና ለምሳሌ አንደኛው ላይ እንዲጀምራችሁ ዳዊት ነኝ ጀለባልና እዚህ እንደምታዩት እቺኛው ኮፒ አድርጌ ሊንክ ወስድና እዚህ ጋር ይስተራረጋታለሁ ስፔስ እቺኛውን ኮፒ ላድርግና ምንድነው የማደርገው ያው ማስተካከላቸው ነገሮች አሉ። እቺኛዋ ክሮም 001 ነች። እቺኛዋ ደግሞ ክሮም 002 እቺኛዋ 003 ሊንኩን አፕዴት አድርገው እቺኛዋን አንደኛዋ ላይ ያስጀመርኳል። ለምሳሌ ቀጣዩን ሶስተኛ ወይ ደግሞ አራተኛ ላይ ሰላም እንኳን ደህና መጣችሁ ሁለተኛ ላይ ግን ፔስተር አታለው ዘይን ሶስተኛዋን እዚህ ጋር ትንሽ ልቀጥል እዚህ ጋር ለምሳሌ ጨምር ይያሰብ ኤዲቲንግ ብዙ አይኖረውም አክቹአሊ ያው ብዙ እንዳይደብራችሁ ያው እኔ ሞር ስለተጠቀመኝ ያው እናንተም ታይት ተጠቅማችኋል ከሚላንገ ነው የምሰራው ዘይነችኛዋን ሴቭ አስለበላ እዚህ እንደምታዩት ኦል ፋይል እዚህ ብራውዘር ስትላለች ዶት ባት እንደገና እዚህ ቦታው ምን መጥልና ሴቭ እንለዋለን እዚህ እንደምታዩት ወዲያው ነው ማጥፋት እንችላለን ከፈለግን ብራውዘርስ ባተና ወዲህ ክሬት ታደርጋለች ለምሳሌ አሁን ስታይ ወዲህ ሶስቱንም እየከፈተ ነው እናንተ አሁን አምስቱን ማድረግ ትችላላችሁ ያው እንደምታዩት ይሰራል እዚህ ጋር እንደምታዩት ሌላ ነው እዚህ ጋር ሌላ ነው የሚጨምሩበት ቦታ የተለያየ ነው ስለዚህ በዚህ መልኩ አውቶ ፕላይ እንዲያደርግ ማድረግ እንችላለን ባጭሩ ይመስላል እቺኛው አንደኛው መንገድ ነች ሁለተኛ መንገድ ሶስተኛ መንገድ የተለያዩ እንትኖች አሉ ኢቭን አምስት ብቻ አይደለም እስከ 100 የሚደርሱ እንትኖችን ለምሳሌ ክሮም ብቻ ወስደን እስከ 100 የሚደርሱ ታቦችን አንድ ጊዜ ማሰራት እንችላለን እሱ ወደፊት ሰራላችሁ አክሰስ ያላችሁ ሰዎች በዚህ ወይ የራሳችሁን ቪዲዮ እያጫወታችሁ ወቻውን መሙላት ትችላላችሁ ታንክ ዩ